بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ያው እንግዲህ በቅድሚያ ይሄንን ፕሮግራም ያዘጋጃችሁ ሂራ ነው አይደለም? ሂባ ማሻአላ እንደስማችሁ ናችሁ ማለት ነው። ያው እንግዲህ እንደስማችሁ አላህ ያድርጋችሁ። ይሄ በአሁን እንደሰማሁት የተነገረ ያለው ሶሻል ሚዲያን ለበጎ አላማ መጠቀም በሚል ያለው ነገር አስተባብራችሁ ዛሬ ሁለተኛ ነው በዚህ ወርመዳን ውስጥ ሁለተኛ ስጦታችሁ ነው ለ600 ቤተሰብ። ያው እንግዲህ እኔ ይሄ ያ አንድ ነገር ማሳያ ነው በያምናለሁኝ መስራት እንደሚቻል ማሳያ ነው። አንድ ሁላችንም ባለንበትና በመኖርበት ከባቢ ውስጥ እኛነታችንን ሊወክል የሚችል ተግባር ልንፈጽም እንችልበት አቅም አለን። የተሻለ ነገር ንፍጠር ካለን ማህበረሰብ ውስጥ ልናበረክተው የምንችለው ትልቅ ስጦታ ትልቅ አበርክቶ አለን። ያንን በትክክል ለመጠቀም ራሳችንን ካዘጋጀንና በዛ ነገር ውስጥ ከገባን ነው ሊሆን የሚችለው በየማስበው። ሁልጊዜ የሚሰማኝ ነገር አለ በተለይ እንደወጣት ያለን ቁጥር የወጣቱ ማህበረሰብ እዚህ እንዳገር ያለው ቁጥርና ሊፈጠረው የሚችለው ተጽኖ ትልቅ ሆኖ የሚታየው ግን ተቃራኒው ነው። ማለት ከበጎ ክፉ ነገር በስቶ ማህበረሰብ ላይ ጎልቶ የሚወጣበት ተጨባጭ አለና እነዚህ ነገሮች ማጉላት እንችላለን። ያንን እኛ ስንወስን ነው እኛ ምን ወስን ነው እኛ ስንኖር በመኖራችን የምንጨምረው ከፍታ እንዳለ ማሰብ ስንችል ነው። ያንዳንዳችን የራሳችን ሚና አለን። የራሳችንን ሚና በአግባብ ለመወጣት ከወሰንን እስልምናችን በታሪክ ላይ ብዙ ሰዎችን አስተምሮናል። በተለይ ዲኑ አብዛኛው ማለት በሚቻል ደረጃ የወጣቶች ዲን ነው። ወጣቶች ኃላፊነታቸው የገባቸው የመኖራቸውን ዋጋ የመኖራቸውን አላማ በትክክል መሬት ላይ ለማህበረሰቡ ማሳየት ችለው ያለፉ አሻራቸውን የተው ሰዎች ናቸውና እነኚህን ይሄ አሻራ መተው ይሄ አሻራ ማስቀመጥ በመድር ላይ ስንኖር ፈገግታችንን ጥለን መውጣት ዑለማውል ኢስላም የሚገልጹት ነገር አለ። ያንዳ ያላህ ደጋግ ሰዎች መልካም ባሪያዎች አንድት ቀን ምናልባት የሌላው ተራው ሰው እድሜ ልትሆን ትችላለች ይችላሉ አንዱ ቀናቸው በሚሰሩት መልካም ተግባርና በሚፈጽሙት ስራ ህይወታቸው ሁሉ በደግ የተሞላ ሰዎች የሌላውን ሰው እድሜ ሊወክል የሚችል ማንነት አላቸው። ቢያንስ እድሜያችን ሙሉ ለኸይር እንኳን የምናውልበት አቅም ብናጣ በሚኖረን ሀያት ውስጥ የሆነ ለሌሎች ተስፋ መሆን የምንችልበትና አሻራችን የምናሳርፍበት የእኛነታችን መገለጫ የሆነ ተግባርን ጥለም ማለፍ የሁላችንም ኃላፊነት ነው ብዬ አስባለሁ። የዛ መገለጫ አንዱ እንደሆናችሁ አምናለሁ። በእንደዚህ አይነት ነገር ብቻ አይደለም ተቅሲር መሆን ያለበት። ነገ የተሻለ ነገር ይዘን ከዚህ የበለጠ መስራት እንችላለን። ሰዎች ሲሰባሰቡ የጋራ ነገር ሲኖራቸው ዑለማዎቹ እንደሚሉት ሰው ብቻውን ቀላል ነው ከወንድሞቹ ጋር ብዙ ነው ይላሉና አብረን ስንሆን ብዙ ነገር መሸፈን ብዙ ክፍተትን መሙላትና ብዙ የተበላሹ ነገር ማስተካከል የምንችልበት እድል እንዳለን ይስማኛል። ይሄንንም እናንተ ለሌላው ሞዴል የምትሆኑበት ለእናንተም ደግሞ አላህ ዘንድ የበለጠ የምትቀርቡበት በእኽላስ የሚሰራ ስራ አላህ ያድርግላችሁ። በዚህ ሰዓት ላይ በየቦታው ችግሩ በሰፋበት ብዙ ማህበረሰብ ለረሃብ ለአደጋ በተጋለጠበት አንዳንድ ጊዜ እኛ ጋር ተርፊ ሆኑ ምናልባት ሊወድቀው ሊጣሉ የሚችሉ ነገሮቻችን የማህበረሰባችን ህይወት የሚታደጉበት እድል ይኖራል። እኛ ትንሽ ስንራብ ትንሽ ስንጠማ የሚሰማን ስሜት አለ አይደለ? አንድ ቀን በህይወታችን ውስጥ ስንተረበን ስናልፍ ሴንስ የምናረገው ነገር አለ። ሌሎች ደግሞ ረሃብ የህይወት አካላቸው የሆኑ ሰዎች አሉ ማለት ነው። በቃ ይሄ ፈተና ችግር መከራ የህይወታቸው አካል የሆኑ ሰዎችና እነዚህን ሰዎች ከማሰብ የበለጠ ደግሞ በህይወታችን ውስጥ የምንጨምረው ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሌሎች ሰዎች ሀጃ ከሚለፋ ሰው የበለጠ ደግ ሰው አለ ተብሎ እንደማይታሰብ በተለያዩ መገለጫ ባላቸው ሀዲሶች ይገልጻሉና ለሌሎች ሀጃ የቆመ ሰው አላህ የሰውን ክብር የጠበቀ ለሰዎች ሀጃ ሲል እሱ የቆመ አላህ ከሱ ፊት ጀሀነም እሳትን ይጠብቅለታል ብለዋልና አላህ ለዛ ያድርግላችሁ። ትልቅ ስራ ነው። እንደ ወጣት የበለጠ መስራት ትችላላችሁ። ሰው ዲኑን እያወቀ ኃላፊነቱን እየተወጣ ከሄደ ማህበረሰብ ውስጥ የምንጨምራቸውና የተፈጠሩትን ክፍተቶች የምናስተካክልበት ሰፊ እድል እንዳለ ማሳያ ነው። ወሩ ረመዳን ነው። ብዙ ልቦች የሚከፈቱበት ብዙ እጆች ለኸይር የሚዘረጉበትና እንደናንተ እንደስማችሁ ለስጦታ ሂባ ሆነው የሚወጡበት እድል አለ። ያንን ለኸይር መጠቀምና ያንን ወደ መልካም ነገር የማምጣቱ ኃላፊነት እንደናንተ ተደራጅቶ የሚያስቡ ሰዎችን ይፈልጋል። አላህ ይጨምርላችሁ። የሰራችሁትን አላህ ይቀበላችሁ። የበለጠ የምትሰሩ አላህ ያድርጋችሁ። አደራችሁን በዚህ እንዳትብቃቁ ማለት ትልቅ ስራ ሰራን ብላችሁ እንዳታስቡ። ከክፍተታችን ማህበረሰቡ ካለበት ተጨባጭ አንጻር የምናበረክታት ነገር ሰግራ ነው የሆነች ክፍተትን የሆነች ጠብታን ነው ምን ሞላው። ምክንያቱም
ያለን ችግር በጣም ሰፊ ሆኖ እኛ የምናበረክተው ትንሽ ነገር ከመሆኑ አንጻር ነው። ይሄ እናንተን ሰርተናል ብለን እንዳያቆማችሁ ገና እየጀመራችሁ እንደሆነ ራሳችሁን ልታስቡት ይገባል። ከዚህ በላይ መስራት ትችላላችሁ። ያ ስሜት ሲኖር ሰዎች ሁልጊዜ የተሻለ ነገርን መስራት ባሰቡ ቁጥር ነው የመስራት አቅማቸውም እያደገ የሚሄደው። በሰሩት ነገር የሚረጋጉና የሚደሰቱ ከሆነ ያው ሙእሚን በባህሪው ዛሬ አይደለም መረጋጋው። ኢማሙ አህመድ ኢብኑ ሐንበል እንደሚሉት የሰው ልጅ መቼ ነው የሚያርፈው ሲሏቸው ቀኝ እጁ ጀነት ሲገባ ይላሉ። ከዛ በፊት ረፍት የለም፣ መረጋጋት የለም፣ ደስታ የለም፣ የተሟላ ነገር የለምና ያን አላህ ወፍቆን ለራሳችን የምንሰራው ስራ ለልጆቻችን፣ ለቤተሰቦቻችን፣ ለማህበረሰባችን ተስፋ የሚሆንበትን ነገር አበርክተን ለማለፍ የበለጠ እንድትሰሩና መስራት እንደምትችሉም ተስፋ አድርጋለሁ። አላህ ይጨምርላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው መጀመሪያው ትልልቅ ወንድሞቼ ኡስታዞች ከተናገሩ በኋላ እንግዲህ እኔ ከዛ በኋላ መናገር አግባብ አልነበረም፣ ግን እንግዲህ አፉ በሉኝ። ያው አክብሮትም ነው። እዚህ ቦታ ላይ ማስተላለፍ የምፈልገው መልእክት ቢኖር ዛሬ እናንተን የመሰለ ወንድሞች በማየቴ፣ እናንተን የመሰለ እህቶች በማየቴ የተሰማኝን ኩራት እና የተሰማኝን ሞራል ለመግለጽም ጭምር ነው። ቅድም አይ ቲንክ ኡስታዞቻችን መሀል አንዳቸው እንደተናገሩት ምናልባት እኔ የዛሬ አመት እንግዲህ አብዛኛው ህይወቴ ምናልባት ኢቨንት ላይ ነበርኩኝ። ከረጅም ጊዜ በኋላ ደግሞ ወደ ንግዱ አለም ነበር የነበርኩት። ግን ያለፈው አመት ላይ ኮሮና ሀገራችን ላይ ገብቶ ያው ችግር በገጠመን ሰዓት ላይ ጠቅላይ ሚኒስትራችን ማዕድን አጋሩ ብለው ጥሪ ባስተላለፉበት ወቅት ያቅሜን ለማድረግ በሚል በመኖሪያ ግቢ ውስጥ በጀመርኩት ሂደት እንግዲህ ሶሻል ሚዲያን አሁን የሶሻል ሚዲያን ነገር ለማንሳት ነው። ሶሻል ሚዲያን በዛ ብቻ በመጠቀም እንግዲህ በአጭር ጊዜ ውስጥ ምናልባት በመኖሪያ እኔ ተከራይቼ በምኖርበት ቤት ውስጥ ወደ 100 ለሚሆኑ ወገኖች እንግዲህ በሂደት ወደ ቤተሰቦቻቸው በመሄድ በመሸኘት ወደ ስራ በማቋቋም ከ500 በላይ ወገኖቻችን ህይወታቸው በጎዳና ላይ የነበሩ ወገኖቻችንን ለመርዳት በቅተናል። በዚህም ሂደት እቺ የሶሻል ሚዲያ እንቅስቃሴያችን እንግዲህ ይህንን ሂደት ሳካሄድ እኔ ብቻዬን በማለት እችላለሁ፣ ከጎኔ ከጀርባዬ ቤተሰቦቼ እህቶች ያሉ፣ ከዛም ደግሞ መላው ኢትዮጵያ ያለ፣ ግን ሂደቱን ጠቅላላ ሶሻል ሚዲያ ላይ ያለውን እንቅስቃሴን በለው እርዳታ መለመኑን መጠየቁን ሁሉም ማካሄደው በራሴ መንገድ ብቻ በራሴ ሂደት ነው። ያም በራሴ በነበረኝ አካውንት እንቅስቃሴ ማለት ነው። ስለዚህ ይሄ የእናንተ ጋር ያለው ግን ትልቅ ጉልበት ነው። ትልቅ አገርን አይደለም ሌላም ነገር ለአፍሪካ ሊተርፍ የሚችል አቅም እንዳለ ያሳያል። ስለዚህ እኔ ያቺ በአጭር ወራት በሄድኩበት ሂደት እንግዲህ ምናልባት ሌሎቻችሁ የተወሰነ ሶሻል ሚዲያ ላይ ያያችሁት ይመስላል፣ የተወሰነም ቢሆን አቺቭመንቶችን አይተናል። እንግዲህ ያ ሂደት አልፎ እንግዲህ ጠቅላይ ሚኒስትሩም መጥተው ኦፊሻሊ እንዲጎበኙን ሆኗል፣ ሌሎች ሚኒስትራንም፣ ከዛም አልፎ የዚህ የአመቱ በጎ ሰው ሽልማትም እንግዲህ ምናልባት ከዚህ በፊት ለሀገር ያበረከትኩት ከምላቸው ከህዳሴው ግድብ ጋር በተገናኘ የሀገራችን ልማት እንቅስቃሴዎች፣ እርዳታዎች፣ የተለያዩ ቴሌቶኖች ወደ 12 ዓመት ያህል ድረስ በሂደት ሳግዝ ስመራ ነበር። ግን ያ እነዛ ሚዲያ ላይ አይወጡም ነበር። ግን ያቺ ሂደት ሚዲያ ያለው ጉልበት ማለት ሶሻል ምን በለው በየትኛው ሚዲያ የሚደረግ ሂደት ሰው ጋም ተደራሽ ይሆናል፣ እናም ደግሞ የልፋታችንም ዋጋ ቦታ እንዲያገኝ ያደርጋል። ስለዚህ ዛሬ ደግሞ እናንተ ይህንን የተዋቀረ ቲም በቀጣይ እንግዲህ ኡስታዝ በድሩ እኔ ቤት በመጣበት ሰዓት ላይ አንድ ህልም ለእኔ ተናግሮ ነበር። የኔን ድርጅት ከጎበኘ በኋላ ይሄ ድርጅትህ ኮምፓውንድ ሆኖ ምናልባት የኢትዮጵያን የጎዳና ህይወት የልመና ህይወት የሚፈታ ይሆናል ብሎ ነበር እና አመታት ሳይሞላው እንግዲህ በቅርቡ እንግዲህ አንድ ወንድማችን በጣም ዛሬ አሁን ኦፊሻሊ ስሙን መግለጽ ባልችልም በጣም የትልቅ ቤተሰብ የሆነ የ27 ዓመት ወጣት ነው። ወደ 15000 ካሬ ሜትር 20000 ካሬ ሜትር ነው፣ ቦሌ ሆምስ ጋ ነው። እኔ እንደውም አሁን ስታት ሲለኝ ነበር ከቦሌ ያልነቃነቅ ብለሃል ብለውኛል። እና 15000 ካሬ ሜትር ቦታ ላይ ለ2000 ወገኖቻችን ምናልባት ከዚህ በኋላ የእምነት ተቋሞቻችን መስጊድም ይሁን አብያተ ክርስቲያናት በራፍ ላይ ለጾም ለጸሎት ለዱዓ ካልሆነ በስተቀር የተቸገሩ ወገኖቻችን የማናይበት መረዳት ባሉበት ቦታ እንዲረዱ የሚያደርግ እንደ ምሳሌ ሊሆን የሚችል ተቋም ነው። ይሄን ተቋም ደግሞ ከእናንተ ከሂባ ወንድሞቼ ጋር የምንገነባው የምናስኬደውና ሌላ ሁለተኛ ቤታችን የምናደርግበት ለአሄራችን የሚሆን ቦታ የምንሰራበት ቦታ ይሆናልና በዚሁ አጋጣሚ ጥሬን ማስተላልፋለን። ይሄ እንግዲህ በአጭር ጊዜ ውስጥ አቺቭ ያደረግነውን ሂደት ነው። እንግዲህ ይህንን ደግሞ በተለያየ መንገድ ቻሌንጆች ይገጥመናል። እንደምታውቁት ተፈጥሯዊ በሆነ መንገድ በሰውም በራሳችን በጓደኛም በቤተሰብም በጣም ከባድ ፈተናዎች ይፈልጋል፣ ተስፋ አስቆርጠን ወደኋላ እንድንመለስ የሚያደርጉ ከዛም ደግሞ እንደምታዩት ደግሞ ወጣት እንደመሆናችን እያንዳንዱ እንቅስቃሴዎቻችን፣ እያንዳንዱ ቃላቶቻችን፣ እያንዳንዱ ሂደታችን
እኛ የምናደርገው ጥሩ ነገር ካለው ከመቶ ውስጥ 99ን ትተው አንዷ ምናልባት ስህተቶቻችንን በማንሳት ካለን ከፊት ለፊት ካለን ትልቅ ነገር ህልም ወይም ደግሞ ሌሎችን ሊረዳ የሚችለውን ነገር ሁሉ ሊያወርዱን ወይ ደግሞ ከዛ መንገዳችን ሊያሰናክሉን ይችላልና ይሄ በጣም ጥንቃቄ ሊገባ ይገባልና ስለዚህ አሁን የጀመርናችሁበት ሂደት ብዙ ፈተናዎች ሊገጥማችሁ ይችላል። እንግዲህ እኔ በቅርብ እንደምታውቁት ይሄንን እንቅስቃሴ የሚረዱኝ አምስት እንግዲህ አራት እህቶችን በመኪና አደጋ በሞት አጥቻለሁ። ይሄ ሁለት ወራት የነበረ ሂደት ነው። ይሄ ብቻ ከመስመር ያወጣል። ምክንያቱም ከአላህ ጋር ራሱ ፈተና ውስጥ የሚከት ነው። እንዴት አላህ ይሄ ቤተሰቦቼ እኔ ይሄንን ያህል ለዚህ ቤተሰብ ለዚህ ለተቸገረ ህብረተሰብ እየሮጥን እየኖርን እንዴት እህቶችን ወንድሞችን ትቀማለህ ብዬ እኔ ራሴ ወደ መጥፎ መንገድ የሚወስድ መንገዶችም ሁሉ ጭንቅላቴ ወደ ሌላ መንገድ እንዲያመራ የሚያደርግ እንግዲህ ትልቅ ፈተና ነው። ግን አላህ ደግሞ ምክንያት አለው። ስለዚህ ዛሬ ደግሞ እንደናንተ ያለ እህት ወንድሞች አግኝቻለሁ። ይሄ ትልቅ መጽናኛ ነው። ስለዚህ አሁንም በተለያየ መንገድ ችግር ላይ ጎዳና ላይ የወጡ ወገኖቻችን እንዲሁም ደግሞ ችግራቸውን አውጥተው የማይናገሩ ብዙ ወገኖቻችን ቤታቸው አሉና በዚህ መንገድ የሀገራችንን ችግር ይሄ ወጣት ሊፈታው ይችላል ብለን እናስባለን። ሂባዎች ዛሬ በጣም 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 እጅግ የምናመሰግነው አላህ ይሄንን ነገራችሁን አይቶ ይክፈላችሁ፣ ጉልበትም ይሆናችሁ። እኛ የመጨረሻው እስትንፋሳችን ላይ ናቸው የደረሳችሁልን እና በጣም እጅግ እናመሰግናለን። የእውነት ለመናገር እኔ ምንም አይነት ግንኙነት ከማናቸውም ጋር ማንም እዚህ ውስጥ የማውቀው የለም፣ ግን ያው በተለያየ መንገድ እንተዋወቃለን። ፈልጋችሁ መታችሁ እርዳታ ያስፈልጋችኋል ብላችሁ አንኳኩታችሁ መታችሁ ስለሰጣችሁም አላህ ይህንን ይክፈላችሁ ብለን እንግዲህ በእኔም በተረጂዎችም ስም ማመስገን እፈልጋለሁ። አመሰግናለሁ።